የአቢ ሚዲያ ቤተሰቦች ዛኔ ደግሞ ሶናሽ ፋንን የምናየው ማለት ነው። በቻርጅ የሚሰራ ነው እንደምታዩት። እዚህ ሽጋ ከአራት አይነት በላይ አለ። እዚህ ጋር ሶናሽ ፋኖቹን አንደኛ ነው እንደምታዩት። በዱባይ ላይ በ45 ድራም ይሸጣል ማለት ነው። ላሳያችሁ። ይሄን ይመስላል። ትንሽዬ ነው። በማንኛውም ቦታ ላይ እንደዚህ እናስቀምጠዋለን ማለት ነው። እዩት። እንደዚህ በጣም ቀላል ነው። ለአያያዝ ምቹ ነው። እንደፈለግን እናንቀሳቅሰዋለን ማለት ነው። እዩት። እዚህ ሽጋ ደግሞ እንዴት እንደሚሰራ ላሳያችሁ። እዚህ ጋር በተኑ ነው። 1 2 3 4 እዩት። በጣም እየጨመረ ይሄዳል። 3 ነው ማለት ነው። እዩት። እዚህ ጋር እንዴ እዩት። ከቆመ በኋላ እንየው። 1 ሲሆን እዩት ስፒዱን። 2 በጣም እየጨመረ ይሄዳል። 3 አራተኛው ሲሆን ደግሞ ይጠፋል ማለት ነው። እንደምታዩት ይሄን ይመስላል ማለት ነው። እዚህ ጋር ባትሪ ያለው ማለት ነው። በባትሪ ነው የሚሰራው ማለት ነው። እንደምታዩት በባትሪ ነው የሚሰራው። ይሄን ይመስላል ማለት ነው። እዚች ጋር እንደምታዩት 45 ድራም ነው በዱባይ ማለት ነው። ይሄ ደግሞ እንየው ማለት ነው። ሶናሽ ነው ይሄው እንደምታዩት። እዚህ ጋር ደግሞ 48 ድርሃም ነው። ይሄን ይመስላል ማለት ነው። እዚች ጋር እንትን አላቸው ማለት ነው። የራሱ ባትሪ ያለው ማለት ነው። ያው እዚህ ጋር ደግሞ እንደምታዩት ባትሪ ያውና እዚች ጋር እንደምታዩት ያው ባትሪ ነው። እዚች ጋር ይሄን ይመስላል ማለት ነው። በባትሪ ነው የሚሰራው እና ይሄን ይመስላል ማለት ነው። እንደምታዩት እዚች ጋር ያው እዚህ ጋር ያው ላይት አለው እዚች ጋር እዚህ ጋር እንደምታዩት ይሄን ይመስላል ማለት ነው። ይሄን ይመስላል። ትንሽዬ ነው። በማንኛውም ቦታ ላይ እንደዚህ እናስቀምጠዋለን ማለት ነው። እዩት። እንደዚህ በጣም ቀላል ነው። ለአያያዝ ምቹ ነው። እንደፈለግን እናንቀሳቅሰዋለን ማለት ነው። እዩት። እዚች ጋር ደግሞ እንዴት እንደሚሰራ ላሳያቸው። እዚህ ጋር በተኑ ነው። 1 2 3 4 እዩት። በጣም እየጨመረ ይሄዳል። 3 ነው ማለት ነው። እዩት። እዚህ ጋር እንዴ እዩት። ከቆመ በኋላ ነው 1 ሲሆን እዩት ስፒዱን። 2 በጣም እየጨመረ ይሄዳል። 3 አራተኛው ሲሆን ደግሞ ይጠፋል ማለት ነው። እንደምታዩት ይሄን ይመስላል ማለት ነው። እዚህ ጋር ባትሪ ያለው ማለት ነው። በባትሪ ነው የሚሰራው ማለት ነው። እንደምታዩ በባትሪ ነው የሚሰራው። ይሄን ይመስላል ማለት ነው። እዚች ጋር እንደምታዩት 45 ድራም ነው በዱባይ ማለት ነው። ይሄ ደግሞ እንየው ማለት ነው። ሶናሽ ነው ይሄው እንደምታዩት። እዚህ ጋር ደግሞ 48 ድርሃም ነው። ይሄን ይመስላል ማለት ነው። እዚች ጋር እንትን አላቸው ማለት ነው። የራሱ ባትሪ ያለው ማለት ነው። ያው እዚህ ጋር ደግሞ እንደምታዩት ባትሪ ያውና እዚች ጋር እንደምታዩት ያው ባትሪ ነው። እዚች ጋር ይሄን ይመስላል ማለት ነው። በባትሪ ነው የሚሰራው እና ይሄን ይመስላል ማለት ነው። እንደምታዩት እዚች ጋር ያው እዚህ ጋር ያው ላይት አለው እዚች ጋር እዚህ ጋር እንደምታዩት ይሄን ይመስላል ማለት ነው።